መነሻውንም መድረሻውንም መስቀል አደባባይ ላይ ያድርጓል። እኔ ገና ነኝ፣ ገና ብዙ አልገበርኩም። እንደው ከፍተኛ ውስጥ ልግባ እንጂ እኔ ማስበው ሌላ ነው። በመቶ ሚሊዮኖች የሚቆጠሩ ግብሮችን ነው። ኦፍኮርስ ደርሰንበታል። እዛ ላይ ግን ገና ነው ነው ባይኔ። ምክንያቱም ብዙ እንትን ማለት አለብን። የእኛ የምንገብራቸው ሚሊዮኖች ወደ ዶላር ስትቀይራቸው ትንሽ ናቸው። ሀገሪቷ ደግሞ በጣም ከፍተኛ የሆነ ይሄ ጂቲቢቱ አጠቃላይ የምንፈልገው ስንት ትሪሊየን ገንዘብ ነው። ያንን የእኔ ድርጅት ለምን ይገብራል ያልከኝ እንደሆነ ድርጅቱ እንዲያድግ ስለምንፈልግ ነው። ለማንም አይደለም፣ ለከሌ ለከሌ ብዬ አይደለም። ከዚህ ወደ አዋሳ፣ ወደ አርባ ምንጭ፣ ወደ ጎንደር ቢሄድ ኢንፍራስትራክቸሩ ከሌለ ምኑን እነግዳለሁ? በዚህ በግብር አሰባሰብ ላይ የተሻለ እውቀት አለው። አሁን በተጨማሪ ደግሞ ይሄ እየተደረገ ያለው ቅስቀሳ በጣም ጥሩ ነው። ስለዚህ ህብረተሰቡ በተቻለው አቅም ይህንን ተገንዝቦ ኃላፊነቱን በአግባቡ እንዲወጣ ነው። የጋራ ጉዳይ የማድረግ ግብር ላይ ጉድለት ስለነበረ ይህንን እንዴት ነው የጋራ የምናደርገው? የሁሉም ሰው አጀንዳ የምናደርገው ጉድለቶች ሁሉም ሰው ጋር ይኖራሉ፣ ሁሉም ተቋማት ጋርም ይኖራሉ። እነዚህን እንዴት ነው መቀርፈን ወደ ተሻለ መሸጋገር ያለብን? አሁን ሀገራችን የጀመረችውን የለውጥ መንፈስ ያለ ግብር ሊሳካ አይችልም። የእኛ ስራ ቀጥታ ከግብር አሰባሰቡ ጋር የተያያዘ ነው። ለግብር ሰብሳቢው መስሪያ ቤት ሂሳብ የሚቀርበው በእኛ ባለሙያዎች ተሰርቶ ነው። ለግብር ሰብሳቢ መስሪያ ቤት የቀረበው ሂሳብ ትክክል አለመሆኑ ተጣርቶ የማጣራትን ስራ የሚሰሩት የኛ ሙያ ማህበር አባላቶች በመሆናቸው በዚህ ዓላማ ላይ ተሳታፊ ሆነን በውድድሩ በመሳተፋችን ከፍተኛ ደስታ ተሰምቶናል። እንደ ሃይማኖትም ግዴታ ነው፣ እንደ ህግም ግዴታ ነው። የህልውናም ጥያቄ ነው። ኢትዮጵያ የምትባለው ሀገር የቆመችው እኛ በምንከፍለው ግብር፣ እኛ በምንሰራው ስራ፣ በየስራ ዘርፋችን በምናዋጣው አስተዋጽኦ ነውና ግብር መክፈል አስፈላጊ ነው ብዬ አምናለሁ። ቱሪዝሙ በሀገራችን እንዲያድግ ግብር ተከፍሎ መንገዶች መሰራት አለባቸው። አገር ገጽታ ካልተገነባ ቱሪዝምን ማምጣት ስለማንችል አባላቶቻችንም ይህንን በጣም ይደግፋሉ። በትክክልም ግብራቸውን እንደሚከፍሉም ሞቲቬት እናደርጋለን። የሚከፍሉም አባላቶች ነው ያሉን።